ስሙ ለዘላለሙ የተመሰገነ ይሁንልን። ምን ተሰማችሁ? እውነቴ ነው አይ የእውነት ምን ተሰማችሁ? አሁን ለልልታ ለጭብጨባ አይደለም፣ ከዜማው ከመልክቱ ምንድነው ልባችሁ ላይ የሰፈረው? ውሳጣዊ ጆሮአችሁ ምንድነው ሊያደምጥ የቻለው? ቤተክርስቲያናችን በተለይ ደብረ ገሊላ ቅዱስ አማኑኤል ካቴድራል ከሌሎች አጥቢያዎች ለየት የሚልባቸው የተለያዩ ምክንያቶች አሉ። እስቲ ከነዚህ አንዱን ብናነሳ በምኑ ይለያል? ለምን እዚህ አካባቢ ያላችሁ እንግዶች ናችሁ? በምኑ ይለያል? በያሬዳዊ ዜማው ከሌሎቹ ለየት ይላል። ለምሳሌ ባውደ ምህረት ከልጅነት ጀምሮ በዚህ ደብር ስንዘምር ሲዘመርልን ያደግነው ሁላችንም የማንን መዝሙር ነው? ምን ነው የማን መዝሙር? የኪነ ጥበብ ከልጅነት ጀምሮ። አሁን ደግሞ በአሁኑ ወቅትኛ በደረስንበት በደከምንበት መንፈሳችን በዛለበት ጊዜ ደግሞ የምንሰማቸው ዝማሪዎች አሉ አይደል? ዜማቸው አንዳንዴ ከሌላ ከዘፈን የተዋስናቸው ግን የምንሰማቸው። ይሄ መዝሙር ዛሬ ልዩ የሚያደርገው ከመመረቁ ባሻገር ወደ ኋላ መልሶናል። ብዙዎቻችን በዚህ ወቅት አስቡት፣ አሁን ሁሉም ሰው የቸብቸቦ ብቻ፣ ያም ቸብቸቦ ልክ የሌለው ዜማ ልኩ ከኛ ከስርዓተ ቤተክርስቲያን ወጣ ያለ ነገር ነው የምንሰማው። ዛሬ ግን እህታችን ዘማሪት መሰረት ኩማ ወደ ኋላ መልሳ የአባቶችን ዜማ እንድንሰማ እግዚአብሔር ምስጢሩን ስለገለጠላት ስሙ ለዘላለም የተመሰገነ ይሁንልን። አመስግኗት በእውነት ወደ ኋላ ስለመለሰችን ማለት ነው። አሁን የሚወጡ ዝማሪዎች እንዲቃናቸው ስርቅርቅ ያሉ ተደብቃ ነው። እስከዛሬ እንደ ስጋ ሐሳብ ቢሆን 7-8 መዝሙር መስራት የምትችል እህት ነች።
ግን ሁሉ ጊዜ አይ እነሱ ይሻላሉ እነሱ ይቀደሙ ለነሱ ይሁን እያለች ዛሬ ደግሞ ፊታችን ልትቆምበት የቻለችው ጉዳይ የቤተ ክርስቲያን ጉዳይ ስለሆነ ነው። የምን ጉዳይ ስለሆነ ነው? የምን ጉዳይ? የቤተ ክርስቲያን ጉዳይ ስለሆነ ነው። ፊታችን ሁሉም ሰው ቤቱን ሰጠ ለመዋተዋዱ ራሱን ሰጠ ህይወቱን ሰጠ። ከዛስ እህታችን ዘማሪት መሰረት ኩማ የቤተ ክርስቲያናችን መከራ ሰማችና ምን ተስተ እንግዲያውስ ያለኝ ጸጋ ይሄ ነው ጸጋዬን ልስጠው። አሁን እኮ በፊት 100 ሺህ ብር ነበር ያንድ መዝሙር ምርቃት የመጨረሻው ጣራው። አሁን እስከ 1 ሚሊዮን 2 ሚሊዮን ብር ሄዷል። ግን ይሄንን ዋጋ ሙሉ ለኔ ለነጠላ ይሄ ቤተክርስቲያን ሲሄድ ለማደርገው ይሄ ለነገ ህይወት ይደግሞ ይሄንን ቀንሽ ሳትል ሙሉውን ለማተዋዶ ገቢ ነው መታውለውና እስኪ ለሉናችሁ እግዚአብሔርን አመስግኑልን። ስለዚህም ነው ወደኋላ የመለሰችን ይሄን ነው። አባቶቻችን ወደኋላ ራሳቸውን ለቤተክርስቲያን ይሰጡ ነበር። ስለዚህ እህታችን ዘማሪት መሰረት ኩማ የመጀመሪያ ቁጥር 1 ዝማሬዋን ዘመረች። My dear.
ስለ ዝማሬው የአምላካችን የሆነ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁንልን። እስኪ በእልልታ በጭብጨባ እግዚአብሔርን አመስግኑልን። የአምላካችን የሆነ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁንልን። ለእህታችን ለዘማሪት መሰረት ኩማ አምላካችን እግዚአብሔር ዝማሬ መላእክት ያሰማልን፣ የአገልግሎት እድሜዋን በምሕረቱና በቸርነቱ ያርዝምልን። እስኪ በእልልታ በጭብጨባ እግዚአብሔርን አመስግኑ። እሺ፣ ጸበል ጻድቁ አፋችሁ ለሀገራችን ትንሣኤ፣ ለቤተ ክርስቲያናችን ትንሣኤ፣ እንዲሁ ደግሞ ለሁላችንም ለህሊናችን ትንሣኤ ያስፈልጋልና ይህንን በማድረግ እንግዲህ በሚገባ ወቅቱንና ጊዜውን ማዕከል ያደረገ ዝማሬ ነው የተዘጋጀልን። ይህንን እንዲያዘጋጁልን ቅዱስ አማኑኤል ስለረዳልን በእልልታና በጭብጨባ እግዚአብሔርን አመስግኑልን። የአምላካችን የሆነ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁንልን። እመራ ግብራችን በበጎ ደስ በሚል ሁኔታ በመካከላችን እግዚአብሔር ስለተገኘ በጥሩ ሁኔታ እየተከናወነልን ነው። በጣም እንግዳ ዘማሪያን፣ የግል ዘማሪያን ተጋብዘዋል። በጣም የምንወዳቸው የምናከብራቸው እነ ዘማሪት ቅድስት አለማየሁ፣ እነ ዘማሪት ሰላም ተክሉ የዚሁ የደብራችን ፍሬዎች ናቸው። በተለያዩ አድባራትና ገዳማት እየዞሩ እግዚአብሔርን የሚያመሰግኑ ምእመናንና ቤተክርስቲያንን የሚያገለግሉ እህቶቻችን የግል ዝማሬም እንዘምራለን አብለን ዛሬ እግዚአብሔርን እናመሰግናለን። ይሄ ቀን ሁላችንም ሞአ ተዋሕዶ የሆንበት ቀን ስለሆነ እግዚአብሔርን አመስግኑ። አይሰማም? እግዚአብሔር በደንብ አመስግኑ። ከዚህ በመቀጠል የምንሄደው እንግዲህ ወደ መዝሙሩ ምረቃ መርሃ ግብር ይሆናልና መዝሙሩን እንግዲህ እንዴት እንደምንመርቀው እናንተ ደግሞ ይሄ የሰማችሁትን ነገር በሙሉ እንዴት የሰማችሁትን ተግባራዊ እንደምታደርጉልን ናፍቆናል። አልናፈቃችሁ መዝሙሩ እስኪ መረቅ? አልናፈቃችሁ? አይ አይመስለኝም። ቢናፍቃችሁማ እንደዚህ አይደለም። ድምፃችሁ ከፍ አድርጋችሁ አሰሙን። እግዚአብሔር የተመሰገነ ይሁንልን። እሺ፣ እግዚአብሔር ይስጥልን። ሁላችሁም ለመዝሙሩ ክብር ከተቀመጣችሁበት ተነስታችሁ እህታችንን በታላቅ እልልታና ጭብጨባ እንቀበላታለን። የአምላካችን የሆነ እግዚአብሔር ስሙ ይመስገን። ሰይጣን ይፈር፣ ሰይጣን ይፈር። እግዚአብሔር የተመሰገነ ይሁን። በጣም ደስ ይላል። ዛሬ ትንሣኤ ነው። ልክሽ የተባለ መዝሙር በደብረ ገሊላ ቅዱስ አማኑኤል ካቴድራል እግዚአብሔር መስሌ በሰንበት ትምህርት ቤት አዳራሽ በመመረቅ ላይ ይገኛል። ያንሳል፣ የእልልታ ያንሳል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እሺ፣ እግዚአብሔር ይመስገን። በእልልታ በጭብጨባ እግዚአብሔር እናመሰግናለን። በጣም ደስ የሚል በጣም ደስ ይላል። የሰራችው ስራ ሙሉ ገቢው ለማን ነው ብለናል? አይሰማም? ያሰማችሁ ብቻ ለሞአ ተዋሕዶ ነው። በመካከላችን ደግሞ የሞአ ተዋሕዶ ዋና ሰብሳቢ የሆነው ዶክተር መምህር ወንድማችን ወንደሰን በመካከላችን ስለሚገኝ ገቢው ለሞአ ተዋሕዶ ስለሆነ እሱ ታስረክብልናለች። እሳቸው ደግሞ ፈርመው ወደሚቀጥለው መርሃ ግብር እንሄዳለን። ያንሳል፣ ያንሳል፣ ለስጦታ ያንሳል። የቤተ ክርስቲያናችን ፍሬ የሰንበት ትምህርት ቤታችን ውጤት ስለሆነች ነገሩን ወጪውን እንዲሸፍኑ ለሞአ ተዋሕዶ ግብረ ኃይል ሰብሳቢ ለሆኑት ለመምህር ዶክተር ወንደሰን በእናንተ ፊት አስረክባለች እና ካሁን በኋላ ገቢው ማን ነው? ሁላችሁ የሞአ ተዋሕዶ ነው። ከዚህ በመቀጠል የመዝሙሩ ካሴት ተመርቋል። በአደባባይ ሁላችንም እያየን እየሰማን ተመረቀ። ከተመረቀ በኋላም ደግሞ ገቢው ለሞአ ተዋሕዶ ነው እና ለመምህር ዶክተር ወንደሰን ተሰጥቷል። መምህራችን እንግዲህ ያው ጨረታውን ካለቀ በኋላ ለሚወስደው ለሚያስከፍተው አካል
ፊርማቸውን በክብር ያኖሩልናል። ስለዚህ ከዚህ በመቀጠል አሁን የመጣንበት ዓላማ ሁላችንም ልናስታውስ ይገባልና ማህበረ ተክለሃይማኖት ዘደብረ ጽሙና ማህበረ ተክለሐዋርያት ዘደብረ ጽሙና የእህታችን በማህበር ውስጥ አባል ነች። እንዲሁም ደግሞ በመዝሙር ጥናት ስታስጠናቸው ለብዙ ጊዜ አብራቸው ስታገለግል የኖረች እህታችን ነች እና እንደ ማህበር አባል ለቤተ ክርስቲያን ልጅነት የቤተ ክርስቲያን ልጅነቷ እንዲሁም ደግሞ ይህንን ታላቅ ዓላማ ግብ እንዲመታ በዚህ ሀሳቧ ላይ እኛም ደግሞ መሳተፍ ስላለብን ብለው 20,000 ብር ቃል ገብተዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። እልል ብላችሁ እግዚአብሔርን አመስግኑላቸው። አያንስም አላነሰም ነው። እኔ ስጠራው አሳነስኩት። 20,000 ብር ብለዋልና እልል ብላችሁ እግዚአብሔርን አመስግኑልን። ከዚህ በመቀጠል እንግዲህ የመዝሙሩ ጨረታ መርሃ ግብር ነው የሚኖረን። ወደዚህ እንድትመጡ እናሳስባለን። ካከላችን ያው ዘማሪያን ስላሉ ወደ ዝማሬን የምንሄደው አንድ ሁለት ማስታወቂያዎች ይኖሩናል። የመጀመሪያው ያው ጨረታውን መንፈሳዊ ፉክክር ያላደረግን እህቶች ወንድሞች ደግሞ በመካከላችን ሲዲ 300 ብር ፍላሹ ደግሞ 500 ብር ስለሆነ መዋተዋዱ ለመደገፍ ከቤተ ክርስቲያን ጎን ለመቆም ስለሆነ የተዘጋጀው መዝሙሩ ዓላማው እንድትወስዱ እናሳስባለን። በመካከላችሁ ይዞራል። ሲዲ 300 ብር ፍላሹ 500 ብር ነው። ዘማሪ ቅድስት ወደ እሷ ወስዳቸዋለሁ። እንኳን ደስ አለሽ፣ እንኳን ደስ አላችሁ። እግዚአብሔርን አመስግኖት ስራው ድንቅ ስራ ገሮ ድንቅ ነው ብሎ እግዚአብሔር አመስግኖ ስራ ገሮ
Because
ያንሳል ያንሳል ይሄንን ያንሳል በእውነት እህታችን ዘማሪት ቅድስት አለማየው የደብራችን ፍሬ ነች። በእልልታ በጭብጨባ እግዚአብሔርን አመስግኑልን። ያንሳል ያንሳል በእውነት። እንዲሁ ደግሞ በዚሁ በኢትዮጵያ በመላው ሀገር እየዞረች በዝማሬ አገልግሎት እግዚአብሔርን የምታመሰግን ቤተ ክርስቲያናችንን የምታገለግለን እጅግ የምንወዳት የምናከብራት የደብራችን ፍሬ የሆነችው ደግሞ ዘማሪት ሰላም ተክሎ በመካከላችን ትገኛለች። እሷ ዝማሬ ትዘምርንና መርሐ ግብራችንን ወደሚቀጥለው ወስዳችኋለሁ። ዘማሪት ሰላም ተክሎ አሁንም ዝማሬ ትዘምርልናለች። እንግዲህ የካቴድራላችን ዘማሪ መሰረት ኩማ በዛሬው ዕለት የመጀመሪያ ዝማሬዋን የወለደችበት ዕለት ነው እና እስኪ ደል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። ዘማሪት ሰላም ተክሎ ትዘምርልናለች። ቀጥታ ከእሷ ጋር እግዚአብሔርን እናመሰግንና ወደሚቀጥለው መርሐ ግብር እንሄዳለን። የእግዚአብሔር ስም የተመሰገነ ይሁንልን። ዘማሪት ሲስተር መሰረት እንኳን ደስ አለሽ። ኑ በእግዚአብሔር ደስ ይበለን እያለን Yeah.
ስም
ሰላም ለኢትዮጵያ፣ ሰላም ለሀገራችን።
ኢትዮጵያ ጆችሽን ወደ እግዚአብሔር ዘርጌ ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር እግዚአብሔር ብቻ ነው። ዛሬው የአምላካችን የልዑል እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁንልን። እስኪ በእልልታና በጭብጨባ እግዚአብሔርን አመስግኑ። እንግዲህ እህታችን ዘማሪ ሰላም ተክሉ የደብራችን ፍሬ ነች። እንዲሁም ደግሞ በመላው በኢትዮጵያ እየዞረች ቤተክርስቲያንን እና እግዚአብሔርን የምታገለግል ነች። እግዚአብሔር ቃለ ሕይወትን ያሰማልን፣ የአገልግሎት ዘመኗን ያርዝምልን። ይህ አንደበቷን ሳይቀይርብን በቤታችን እንዲያጸናልን የእርሱ መልካም ፈቃድ ይሁንልን። እስኪ በእልልታ በጭብጨባ እግዚአብሔርን አመስግኑልን። ከዚህ በመቀጠል የመጨረሻ መርሃ ግብር ነው የሚቀርን። የዛሬው ዕለት የተመረቀው መንፈሳዊ መዝሙር ርዕሱ ምንድን ነው? ያልሰማችሁ ርዕሱ ምንድን ነው? እየበላችሁ ነው። እሺ ምንድን ነው ርዕሱ? ተዘምሯል እንዴ ዛሬ? አልተዘመረማ። እስኪ እህታችን ብትዘምርልን እና በዛው መርሐ ግብሩን በእሷ ዝማሬ ፍጻሜ ብናደርግ ምን ይመስላችኋል? እና በደንብ አመስግኑ። እንዲ እልልታ ያንሳል። በደንብ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን ያልኩት አልተሰማችሁም? በእልልታ በጭብጨባ እግዚአብሔርን አመስግኑን ያልኳችሁ። እሺ እግዚአብሔር የተመሰገነ ይሁን። እህታችን ዘማሪት መሰረት ኩማ የመጨረሻ ዝማሬ አንድ ዝማሬ ትንሣኤ ነው ልክሽ የሚለውን እሱን ብቻ ትዘምርልንና መርሐ ግብራችንን አባቶቻችን በመካከል ስላሉ በጸሎት እንፈጽማለን። ቀጥታ ወደ ዘማሪት መሰረት እንሄዳለን። ምስጋና መዝገብ የሚድናት ዓለም ሲያስጨንቅ
Yeah.
ዝማሬ አምላካችን የሉል እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁንልን። መራ ግብራችንን እንደ እግዚአብሔር ቸርነት እዚህ ላይ አጠቃልናል።